ምን አለ የዚህ ንግማታም ቅጠል ሽታ ደጅ ጥለው ብትወጣ ነው ቤት ውስጥ የሚዳረስ እናንተ የሚድረሳችሁ ይጠንባችሁ ነው አባባል ደስታውን እኮ ካንተ ጋር ልጋራ ብዬ እኮ መቼ ነው ግን እንደዚህ በአባትና በልጅ መካከል መከባበር የቀረው መቼስ ጀምሮ ነው ልጅ አባቱን መፍራት ያቆመው እሱን እናቴን ይገደልካ ቀን እናት ታማው ታነጥርሳ ህመሟ ግን አንተ ነበርክ ጠጥተ እየገባ ጭንቀቷ ላይ ጭንቀት በመደረብ በጭንቀት ድፍት እንድትል አደረክ እሺ ደግሞ ይሄ ምን የሚሉት ክስ ነው ሰክን እየመጣ ዩሪን ባልጭ በጭቅጭቅ ድፍት ያደረካት እኮ አንተ እኔ ራሷን በራሷ እንደገደለሽ ነው ይገባል የጠጣሁበት ገንዘብ የኔ የጠጣሁት እኔ የሰከርኩት እኔ እና በብስጭት እንደሞተችማ አንርሳ ምንም ሳታጎድልበት አንተ ግን ሰክረ በመምጣት እሷን ድፍት ታረካ ያው ለይልቅ ልንገር በትዳር ውስጥ አንተ ብዙ የማይገቡ ነገሮች አሉ እስኪ ቆይ የማይገባኝ ነገር ንገረኝ ምንድነው የማይገባኝ ነገር አግባና ታይዋል ሲጀምር እኔ አላገባ እንደው ባገባ እንኳን የኔ ሴት ገና አልተፈጠረችም አንተስ መች ተፈጠረ ሰማሙሌ ወይዬ ያ ባክ ቋሚ ተሰላፊ ደንበኛ መጣ ማን ነው ዘኪ ዘኪ ነው ሳኪ እዚህ ነው ቆሙ ውጪ እሺ እንዴና ደሞ ከመን ጋር ቸርስ ብለ ይመጣው አይገርም ምን እራሱ ከመን ጋር እንደተጋጨው ቆላቀ አይዘኪ ምን አለ ገጨው ሰው የናንተ ባላስተዋወሰ ይልቅስ ከመቼ ይተርስልኛል ሰኪ ምትኮ ከባር ነው ከፋብል አንድ 3 ቀን ምናምን ስጠኝ እኔ ጊዜ የለኝም ፈጣን አርገ ቸርስልኝ ሰኪ መስራት እኮ እንደማጋጨት እኮ አይቀልም እኔ አሁን በቅርቡ ከከተማ ወጣለሁ ለዛ ነው ቶሎ ቸርስልኝ አይዘኪ ለማንኛውም እንግዲህ ወስደ ማጋጨት አይቀርም መቼም ያመሸውን ቦን እንግዲህ ምን አረጋለሁ እሰራላለሁ ስራ በሌለ ሰዓት እኔ እየሄድኩ እየተላተምኩ አመጣላለሁ ቢዚ በብዚ አርኩሽ አይደል ይልቅ ቶሎ ጨርስልኝ አስገባተ ሲመለስ ልጅሽም ምንን ቀብሮ ተጠቀኝ ይገርማል አንድም ቀን እኔ ከመካኒክ ጋር ጓደኝነት ይኖረኛል ብዬ አስቤ አላቅም ነው እኔም እንዳንተ በቀን ሁለቴ መኪና ያጋጨ የመጣ ሰው አይቻለቅ
ስራ በሌለ ሰዓት በቃ እኔ መኪናን ይያጋጨው መጣለ ቢዚ አደረኩ አይደል እንዴ እንዴ ምንድን ነው አታርፈ ተቀ ተው ተቆይ መጣ ቁጭ አለ መጣ ቆይ ወይ ጉድ ምን ነው አንተ ሰው ጣላ ዝምታለህ እንዴ ይሁን ለኔ በህይወት የምጣላው ነገር ምን ነው ታውቃለህ ጸብ ነው በዛ ላይ ደግሞ በሴ ልጅ የሚመጣ ጸብ በጣም የሚያስጠላኝ ቆይ ፍቅረኛ ብትሆንስ ምን አገባኝ በሞላ ሴት ደባደባ መተው እኮ ወይ አዲስ አበባ ልጆች በቃ ልብ ይላችሁ ማለት ምን አለ አንተኛ ጋር ብትሆን እንዴ በፍቅረኛ ወጥተበት አይሰማም ይገደላታል እንጂ ቆይ ታገልሽ ነገር ቆይ ለካ ገሬ እኔ ማልነገርኩ የሚዛን ቴፒ ልጅ ነኝ ዋው ልብ እስከነ ቲፑ ነው የተሰጣችሁ ዛገሩ ለነገሩ ብታፈቀር ኑሮ እኮ አሁን አርካተ ነገር አትላስ ነበር ይወል ሙሊ እኔ ደስ የሚለው ነገር ለማፍቀር አልተፈጠርኩ ዘኪ ትንሽ ሞቅ ሳይ ላይ ቀረም ወሮች ይዘባረካቸው ነው አራንሰክ ለነገሩ እኛ ሰው እኮ ልክልኩ ስትነግረው ሰከርክ ነው የሚለው ለማንኛውም ይደብራል እንቺ ነገር ለምን አታምቦለብሉ እኔ ምን ሙሊ ስራ ከሌለ ትንሽ ቆይተን ራት እንበላለን እሺ አይደብር ማን ካንተ ጋር ምን ይችላል በቃ እሺ ያው በታጋጭ ምን ያለው ዘርዝሩም ሰራት አረ አንተ ንዳው ትንሽ ነኝ እኔ ምን ወጭሩ ሳትሰክርና እንደዚህ ሲያራን ሳታወን ወደዚህ ብትወጣ ማጂ ማለት እንዴት ነው ነገሩ? ለአባትና ልጅ መከባበር ይቀርው ወጭ ነው። አይገርምም ክብርን ማቀው ከእናቴ ነበር። እናቴ ደግሞ ሞታለች። እኔም አባት ነኝ። ይገባል? እኔም አባት ነኝ። አባቴ አይደለም። አባቴ የሚለውንም መስማት ግዴታ አለብኝ። እኔ ደግሞ ልጅ አይደለሁ። አታጭስ፣ አትቃም፣ አታምሽ ልትረኝ አትችልም። አትችልም። እችላለሁ። አትችልም። አባቴ ነኝ። እምልህን አድምጠህ መተግበር አለብህ። አለበለዚያ ግን እናንተ አብረን አንኖርም። ኧረ እውነቱን ልንገርህ? ንገረኝ። እዚህ ቤት እንደውም እናቴ ከሞተች በኋላ መኖር አስጠልቶኛል። ሌላው ሲጨምርልህ ከእናቴ ገዳይ ጋር እየተያዩ መኖር አስጠልቶኛል። ውጣ! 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 ይወጣል! ውጣ! ውጣ! ሂድ! እናንተ አይነቱን ልጅ የለኝ። እናቴ ዋጥ ተወለደች መሰለኝ። ሄሎ ሄሎ ሚቱ እማዬ በጣም አሞታል ቶሎ ድረስ ማቺ አሁን እኔ ደሞ ልጄን እንዴት አሳክማታለሁ ትምህርት አለ እሺ በቃ ደውላለሁ ማቼም ቀድም ይበላ ነውራት ከወዳል ወደለ ማለት ሁሌ እንደሞላ ነው በዛሬ ደሞ ሸዎ ጨምሮልኛል ተጋጫችሁ እንዴ ባክቱ የዛሬው ደሞ ጫን ያለ ነው ቆይ ምን ተፈጠሩ ነው የኔ ነው ሱባክ የተለመደ ጉዳይ ይልቅ ቀድም ልትለኝ ነበር ፊትም ልክ አይደለም ንገረኝ እስኪ የተፈጠረ ነገር አለ አዎ ባክ አንተ ከመደወልህ ካደካፍ ከተይ ተደውሎ ነበር ምን ነው በሰላም ሰላም አይደለም ባክ እናቴ ታማለች አረ ባክ ምን ነው በጣም ነው ሞጩ አዎ በጣም በታመና ቶሎ ድረስ ያሉ እና ብርል ከለምና ተሳክማችሁ አይዘኪ እንደዚያ ቢሆን ቁጥሩ ነበር እህቴ ተማሪ ናት ማንም ሰው ደግሞ ቤት ውስጥ የለም እኔ ምን እና ምን አሰብክ ምን ማሰብ አስፈልገው አዘኪ ነገ በጣም ጀመራ ተብስ እንግዲህ ያው ይጀምር ነው
እግዚአብሔር ይርዳክ እንዲ አሜን ልብስ ልቀይር በቃ ዘኪ ወይ ለምን አብራን ሄድም የት ቴፒ አው አንተንም በዚህ ሁኔታ ውስጥ ጠይም ያልፈልግም ላንተም ቢሆን ብቻ መሆን እዚህ ጥሩ አይደለም ስለዚህ አብረን እንሂድ ይውል እኔ እድሜ ለሶች ብቻዬን አሉን ማይደብረኝ ይሻላል ይሻላል ይውል ምናልባት ሐሳቤን ከቀየርኩኝ ያው መቼ መኪናን ሰርታል ሰጠኝም የዛ የሸበው መኪና ሰርቄም ቢሆን መጣል ችግር የለውም ለማንኛውም ሐሳብን ተቀየርክ ንገረኝ አይ አይ አልቀየርም አልቀየርም ተኛ በቃ ነው አቦ አቦዬ አቦ ከዛ ተቆጣ አቦ አቦዬ Eke kayon kafecho Yesho yesh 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 shakaton angajon warabon yesh Eke wa kae mane eke wa kae mano Eke wa kae to eke wa kae bunda Eke wa kae mane አይ ደህና ናቸው መዳይት ሚስ ፎሎ መስጠት ነው እሺ ግሪስክ ምን አላት ሙሊ አይ ቀላል በሽታ ነው ብለዋል በሰዓቱና በጊዜ በላይ ተሰደሽ ሸራተል በቃ ደዛ ከሆነ ጥሩ በቃ እንግዳው ዞር ዞር አድርጋ እሺ ብዙ አታስቢ ደህና ናቸው እሺ አመሰግናለሁ ምን ይላል ደህና አደሩ ማማ እሳት አለ እሺ ¶¶
ሰኖ እንዴ ነው ዳናኖ ሲማ ንብረቲ ሞነ ልጅ በኔ ጅስር ነው ያለው እኔ ነኝ የምጠብቆ ስለዚህ ያንዳኑ ቃልን የገባውን ትጠብቃለህ ከኛ የምትፈልገው ለምንድን ነው ማታወን? ምንድን ነው ችግር? ለምንድን ነው አባቴ ማታው? ለማንኛውም ማንሰን ነው የገባውን ቃል ጠብቅ። መንግስቱ ጋር የተሳፈጠ ማንንም ሰው ይራሳሽን ሰብስቢ ይዛ እኔ መንግስቱ ነኝ እሺ ባይት ገላመጫለሽ ነው ሲሚ ሳናይት እኔ መንግስቱ በፍጹም አንቺ አላወቅሽም ማለት እኮ
إنه إنه نوع أنتي غفتش متجو إنه سلام مانجستو مني متاعك أنا غريلا ما أنتي هما من دونك أترك أسكو جينا غرينا لكن كي سمي سانايت إنه مانجستو أندان شيء تاجس كت ما نيم سيلا ها سمي تدا مانجستن مناك أنا ما نيم نكيا لوك ها إنه أنا اللي تدبدبيني أسب شو مالتنو لازم تمشي كثما ولا سيد دبدبيو شاي بزوباتن سانايت إنا مانجستو ساتنو يالشنو مالتكو سيمي إهلا بجعرشا جيزينو ماستبك كشيشي داقمو واندنتي على أسايو شما بكيربو بكيربو أساي شالو كذا تستكاك كرانيش دمو لاباتيشي ديش منتي على شمسي يقباوك التبك سما كاباتي لي جنانسا ماتشين بقلوات يانتاتا درقيني إنا مانجستو دمو كم بس أقرره إن ديت من دماغه أسايشان، إيه تو سايكن، إني لكي لو ماسك بس دمو جلاد كل شيء، بوت أبي. إيه سلسلة نايت قد داي لورات في الليل كبر. من نبر. إيش اللي جي بقى بفيتسوم كني قارم من نجاكر إني لاني كذي مستت بفيتسوم على فلقيتش بفيتسوم مين ده نو كلي جلاي عيني نانسا صيف كرتشان يفلقيتش ما درك تيجي لالج مين مالت نون ده زمالت إنا يراسن ترشالو بقى إنسان نو إنا كوهل نجار باقي النب ما أرق لا درك بيانجي إنا مانجستو منم نجر لمادرك ودو هلا ملسو أدرلو دعموت هكالة يهولو نجر كلف بجلاين يالو إنا أوكي Papa, papa, papa. Anji, sunlight. In the bonnet, no wish, Anji Baka, any Bartoni, bonnet, no wish, but town me cochico. Dama Baka, only in Nant Irsha Hulu, Lady Tot and Divala, Baka Minam Captain Dagaba, he at Rindal Zura, meet a bucoco, any lunchy, Ficker Minam and Cosilalino. Now, the most among me. ጊዜ በቃ እኔ ከዚህ በኋላ አላባክንም ብዬ ወደ አባትሽ እኮ ሽማግሌ ልልክ ነው እንዳታስበው አንተን ከማገባ ሞቴን መርጣለሁ አንድ ምክልም ከረ ፍቅር ዱላ አይደለም እሺ መጀመሪያ ፍቅር ምን እንደሆነ ተማር ወይ ማንጊስቶ ወይ ማንጊስቶ አለማቀረ በቃ አንቺ ሳናይት የምትባል ሴትዮ እኮ እንደው ፊት ምናምን ከሰጥሽ ምንም ቢንም አትቻይ በቃ أنا أقول لك أنا أقول لك أنا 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 مانجستو مان اندهونا لبش التر دما جي زنبلش مانجستو لاي በዛቻና በድብደባ የሚያመጣው ነው ያለው
እንደዚህ በራፍ መገደግደው ረበለው ምን ያየውትና ላየ ቆይ ምን አይተ ነው በረሽም እንጨት ላይ ጦር ተሰክቶ ከዛን የድሮ ሻም ላይ መስረኛ ነው ዝግረት ምናምን አለ እንዴ ያፋጩ መሬቱን እየመጡ ረሻሙላ ቆይ አንተ ልጅ ምን አይተ ነው ለምን ነው የሚያዞር እንዴ ቤት አርፋ ተቀመጠም እንዴ አንተ አገሩን አጣቅ ባህሉን አጣቅ ቦታዎችን አጣቅ ምን አዞራል ይሁን ይሁን ሴት እዛ ጫካውስ ነበር ከዛን ሷኔ ነው የሆነ ሲያስፈራራው በቃ በቃ ካሁን በሻሙላ ሰይፋት ቢይ ይስጠብቅልህ ትዛላለኝ ለካኔ ዛ ቁጭ ብዬ ያረኩልን ጥያት መጣዋ ይሁን ዘኪ የምሰማይ ከሆነ ስማኝ አረፈ ቤት ተቀመጥ አትንቀልቀል ምን ያዞራል ቆይ እንዴ ዲ ምን ነው የሚያርክ ምን ይልሽ ሙሌው ለሚገርም አገባው መገባቁ ወይ ሻሙላ ሰይፋት ይሁን እንዴ ስካው አረልክ ተልግ በዚህ በሰለጠነ ታይም ላይ አስገድዶ መድፈር ጠለፋ ምናምን እንዴ አልቀረም እንዴ ቆይ ይሄ ነገር ምን ታደርጋለህ በሰለጠነ ጊዜ ያልሰለጠነ ጭንቅላት አይጠፋ አይዞሽ በቃ በጣም አመሰግናለሁ እሺ አረ ችግር የለውም ባይሆን መታወቅ እንችላለን ዘኪ ይባላል ሰናይት ሙሊ ይባላል ያና ሰፈርሽ እናድርሻ አረ አሁን እንደ ሰፈሩ አመት ነገር ታቀዋለህ እሷ ለኔ ስነግረኝ ተሰማላ አንተ ታድርሳታ ለምን ችግራለ ለሀገሩ እንግዳ ነኝ አዎ እንግዳ ነኝ ይገርማል የሀገርሽ ልጅ ያሉ የሚጠሩት ሊጠልፈኝ ሲል አይቶኝ የማያውቀው እንግዳ ሷ አዳኒ አንቺ ሚገርም አናገር ከሆነ ያወራሽው እንዴ በጣም ይገርም እኮ ነው እንዴ ታውቆሻል ግን እንዴ ያወራችሁ እኮ ለኔ ነው አይደል ምን አለ ለኔ ልክ ነሽ በጣም ጎበዝ ብላት ሙሌ በለ ቶሎ እናላት በቃ አውራት እሺ እሺ በላ መንገድን ይያየ እሺ እሺ እኔ ምን ጸበ ፈራ ብላ አላወራኝ ነበር እንዴ? እና ካልጦስኩ ነው እንዴ? ዛሬ ግን መልካም ነገር ሰራህ። ስማ ስልኳን ተቀብያለሁ በዛ ላይ መኪናውስ ደሞ አስጎበኛለሁ ብላኛለች አለቀ። እንዳንተ እኮ ለታቢስ እኮ የለም። አንተ እኮ ማርከው ከሃዲ እኮ ነህ። እንደዛ አስጎበኝቼ እንደዛ ሀገሩ ሙሉ አሳይቼ ዛሬ ሰው አንተ ባንድ ቀን ሀሳብን ቀየርክ። ብራዘር አንተ እኮ መካኒክ ነህ። በዛ ላይ ደሞ ይኸውልህ አንተ ቦታውና እሷ ውስጡን በደንብ ታውቃለህ። አሁን ወዘን ይዳል ለታቢስ ይሄ ሁላ አሳይ ከርሜ ከዛና ከርሜ ለስራለ
እንዴ አንቺ ለምንድን ነው እንደዚህ አይነት ቦታ ቆይ ምቀጥ? የባለፈው ሰው ይበያግኝስ? አፈሪም እንዴ? ካልጋው እንዳልተነሳ ወይ ግን አንተ እንዴ ብመተው ነው እንዲህ ህመሙ ይጣናበት? ያው አለ አይደል ብዙ ጊዜ አልጣን ጠርቀምቀም ያረኳት ጉልበት አለች እና እሷ ጣ ሳረገው ብቻ የተፈጠረውን ታቀያ ቦታው ይጣፋል ብያስብኝ ነበር። አዎ ሙሌ ነው አልሶኝ ይሄ አንቺ ማፈልጊ ኖሮ ይዘሽን ተመጪ ነው አንድ ላይ እንድንታይ ስላልፈለኩ። ለምንድን ነው እንዴ? ቆይ ሌላ ጣ የሚደረግ ሰው አለ? አይ የለም። ቆይ ምንድን ነው አንተ የመደብደብ ሱስ አለብኛል? እንደዛ ማለት እኮ አይደለም። ያው የከተማ ሰው ስፖርት ምናምን ያው እንሞካክራለና እዛ ላይ ነው ጊዜያችን የምናጠፋው። አይ እኔ እንኳን እንደዛ ልልፈልግ አልነበረም። ለምንድን ነው ታዲያ ከኔ ጋር ብታይ? ይቀልፈኝ የነበረው ልጅ ከማን ነው ጋር ብታይ? አንድ ላይ እንደሆንን ያየ ሰው ከነገረው ይጎዳሃል። በእኔ ምክንያት እንድትጎዳ አልፈልግም። አረ ችግር የለውም አትጨነቂ። እንዴ እኔ ለራሴ አላንስም። ውሃ ንግግር እንደሚሰማ ቃልን ደግሞ እንደሚቀበል ታውቃለህ? ምንድን ነው ውሃ ጆሮ አለው እያልሽ ነው? ቀልድ ይመስላል አይደል? አረ እኔ አላምንሽም። እሺ አንድ ጃፓናዊ ተመራማሪ በተለያዩ ብርጭቆች ውስጥ ውሃ ሞልቶ ጥሩና መጥፎ ቃል ጽፎ እየለጠፈባቸው ፍሪጅ ውስጥ ይከታቸው ነበር። ጃፓናዊ ተመራማሪ ምንድን ነው ይሄ በረዶ ሻጭ ነው እንዴ? አትቀልድ። እሺ ቀጥ። ከዛ በረዶ ከሰሩ በኋላ ከፍሪጅ ውስጥ አውጥቶ ሲያቸው ጥሩ ቃል የተናገረው የሚያምር፣ መጥፎ ቃል የተናገረው ደግሞ የሚያስጠላ ክሪስታል ሰርቶ ያገኛቸዋል። ክሪስታል ስትይ? ይሄ በረዶ ላይ የሆነ ስንጥቅጥቅ የሚል መስመር አለ አይደል? ገባኝ። አረ ቢሆንም ግን የምር አላምንሽ። እሺ እሩቃኒ ውሃ ሲጸለይበት ፈዋሽ ጸበል ይሆን አይደል? አዎ። አየህ ቃል ኃይል አለው። ውሃ ላይ ይህን ያህል ከሰራ የሰው ልጅ ላይ ደግሞ አስበው። ገባኝ። አንቺ ስትናደድ ብቻ ሳይሆን ስትናገርም ካፍ ለሚወጣው ቃል ተጠንቀቅ። ሩዋንዳን አንድ ቃል ነበረ በደም የሞላ። ስለዚህ እኔ ምን ዘኪ ያን ቀን ግን ጫካ ውስጥ ምን እየሰራክ ነበር? እንትን አየር እየተቀበልኩ ነበር። አየር ስትል አየሩን ተከለል? እንዴት አሁን ያው ስታጭሳችክ ነበር። ያው መቼም አንዳንድ ሰው ሳይጠፋም የሚጠቅመኝ አንተ ታውቃለህ። አይገርምም እንደዚህ ትኛለሽ አልጠብቅም ነበር። አይ ለምን ሱሰኛው ሱስ አይጠቅምም ምናምን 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 ብዙ ነገር ነበር የጠበቁ። ነገርየው መጥፎ መሆኑን አልክድም፣ ግን ደግሞ አንተን ለመውቀስ እኔ ንጹህ መሆን አለ። ሱስ አለብሽ አይደል? አይጠፋም እኮ። ግን ደግሞ እኛ ሰዎች የሚታይ ነገር ላይ ለመውቀስ እንበረታለን እኮ። የሚቅም የሚጠጣ የሚያጨስ ምን የሚል ስናይ ወይ ውይ አንተ እኔ እኮ ከሲጋራው ብቻ መስለኝ ነበር። ለካ ከአልኮሉም ከጫቱም አለህበት። ያው አንዳንድ ነገር አይጠፋም አልኩሽ አይደል? ዘኪ ግን ራስን ጠብቅሽ። አረ አንቺ እና ለማፈሪያቱኝ እንዴ ምን ሆነሻል አንቺ? ለነገሩ ልክ ነሽ። እዚህ አካባቢ ማንም አያውቅኝ፣ የኔን ዝና አያውቁት። አንተ መንግስቱን ስለማታውቀው ነው። በጣም መጥፎ ሰው ነው። እኔ እኮ ለምደው ከመጣን ጀምሮ መንግስቱ ምትይ ስሜ እንኳን ይሄ የቴፒ መንግስቱ ይቅርና የኢትዮጵያ የመንግስቱ ኃይለ ማርያም ራሱ ሀገር ጥሎ እኮ ነው የጠፋው። እንደውም ይኸውልሽ ይሄ መንግስቱ መባል ሳይሆን ያለበት ዞላ ነበር መባል ያለበት። እጅን ከፍ አድርገው። ያቺን ነገር ስማት አላደር። አረ እኔ ከነጋ ምንም አልተጠቀምኩም። ይኸው አረ ይኸው ሙጂ እንዴ እየማልኩ
ዘኪ ሁሉም ሰው ቤት እኮ አንዳንድ ሱስ አይጠፋም። ግን ካሁን በኋላ ምንም ነገር ስትጠቀም ለኔ እንድትነግረኝ እፈልጋለሁ። እግዚአብሔር ማልኩ እኔ ሁለተኛ እንጂ ከደብቅ ያላችሁ። ግን አሁን ምን እናደርጋለን? አሁን ፊት ለፊት ማጨስ እንጀምራለን ማለት አንተ ቅድም ስፈትሽ የት ነበር የደበቅከው? አሀ እንደዚህ አይነት ነገር እኮ ፊት ለፊት አይቀመጥ የድብቅ ቦታ አለ። ስታጨስ ግን አያምርብኝ። አሀ ሳታጨስ ታምራለህ ለማለት ፈልገሽ? አዎ በጣም። አረ እንዴ ሰው አይደለ የሰው አስቀያሚ ያለው እንዴ? እንደዛ ነው እንዴ? ከዚህ በኋላ ግን ምንም አይነት ሱስ ስትጠቀም አንዳንድ ትእዛዝ አዛዛለሁ። ካለበለዚያስ? ያለበለዚያማ ሲያምር ይቀር። ነው ተነጋጥሽ ሳናይ? እኔ ማንግስት ጃግናው እንደ ተራሰው ዝም ብዬ ሚሞት መስሎሽ ነበር እንዴ? አንቺ እኔን አስተበደብሽ ለጎረምሳ? አረ እኔ እንደዛ ዝም በይ። ስሚ እኔ አሁን የሚፈልገው ማን ነው ይሄ ጎረምሳ? የሱን አድራሻ ታመጫለሽ ተሰጫለሽ። ለነገሩ እኔ ካሁን በኋላ ያንቺ ጫፍጅን አለካ። የሚፈልገው የልጁ እኔ ላይ እጅ የሰነዘረ ሰው ጫፈን የነካ ሰው ይፈልገዋል። አድራሻ ይፈልገዋል። ታመጫለሽ። እኔ መንግስቱ ባል ሰራላችሁ። ይህ ነው ሰት በይ ሰት በይ ሰራላችኋል። ጠብ ምንድነው? ምን እየሰራሽ ነው? ምንድነው? ይሄ ምግብ ነው። ባካ ይባላል። በኋላ ሰርቼ አበላለሁ። ማ እኔ ልበላው? ትወዷል ለማን? አረ ወይ ጉድ!
አንቺ ከዚህ ውስጥ ወጥቶ እንደዚህ የራበኝን ሰው እንደዚህ ጠግብ ያርገኝ ወይ ባካ ወደርኩ አይደል እዲ ባካ ካሁን በኋላ ነው ዘመዴ ነው የሚሆን ወይ ጉድ በልጅና አባባት ማሪናን መከራር ቢኖርልብ ያስብ ያላቅም ነው ዘኪ አንድም ቀን ስለአባቴ ጥሩ ነገር ስታወራ ሰምቼ ካላቀ ምን ነገር ጥሩ ነገር ስለሌለው ቢያንስ ቢያንስ አንተን ለማሳደግ የከፈለውን ዋጋ አትርሳ እንጂ የተበላሽ ህይወት እንዲኖርኝ ነው ያሳደገኝ ግን ጥፋተኛ እሱ ነው ምን ጥያቄ ያለው እሱ ነው ታዲያ ለምን ይቅርታ አጠይቀው እሱ ነው ይቅርታ መጠየቅ ያለበት እኔ እሺ ሀገር ስታጠፋ ይቅርታ ጠያቂው ማን ነው ቆያውን አንቺ ካወራሹ ጋር ምን ያገናኝ አየህ ህዝብ እንጂ ሀገር አታጠፋ የህዝብ ጥፋት ነው ሀገር መልክ ላይ የሚታየው እኔ የምታወሪው ነገር ምንም አይገባኝም ይሁን የማይመስል ነገር ነው ያወራሻለሽ አባት ላንተ ሀገር ናቸው ያንተ ጥፋት ቢሆንስ እሱ እጅ ላይ ወርቆም ይታየው እኔ የምታወሪው ነገር እኔ አይገባኝም እኮ አንቺ ልጅ የምታወሪው ነገር ታጭ ይልቅ ይሄ ባካ ግን አዲስ አበባ ያድጋል ቢተከል ውሃ ቃል ይቀበላል ብለሽኛል አይደል? አዎ። ዛሬ የምናገረውን ቃል አንቺ እንድትሰሚ ስለፈለኩ።
ኢንፈርኖ ኢንፈርኖ ኖር ኖር ኢንፈርኖ ይፈልጋሉ ኖር أنا يا كتما جغنا وندي يالله كمانم أقرأ ويت دريجا يوم تلج بفكر بيت بلان شادنا خلاص تنم دعمو أغنيا تقول نعتقد أنت كريم تالو يلجو أدرشة جذت أبكى أنا بلال زاجن نعسيمت أغن يلجون أدرشة خالا غنيوغت يوم دنكر يا بكارلا أمني كيازو يقل له هالو دمو سلام قصة أبي أنت من المتقون أقرأ إلا كويس يا أقرأ هكي إلا من دي إيه ولا زكي هكي زيب شاسا هون مولو زي بيوستا إلا أنا هكي يالا نون رزي ميوت أنت سلام قصة من المتقون أقرأ إلا أنا كويس شاون من أرق نوم تلي بكا أهم قرين إندا يو مازا تشيلو أتال سلازي بطوات أنستا ودي هدي سهبان دي رزي من المينة قد إلا مارلا سلازي أنيج بكا ألا درقو لزي أوري ما تجات هاليد كفلك أنت مير تشلال النعمل تونه يمت يمتى يفلك أبو نجار بيمت على مك قبل زوج جوني واي فكرة فكرة نستعطى أبو زنوني مولي أنت كوسل على الجبال الناتي كمتشوال عند زين السميسي سماي لما جمر يجزين بيهون مجن أنا كو لما موت مزجع يسون بركو تصفيك قرط كل جنب بركو كم بقى عون لما نور جوا قالو واي جود أنت من ليش تغيرك هنگری منم میمتا منم میمتا تا گوند نی من نمی‌سو این نگره نمی‌دونم من شیونه مرتی نزدیکی استی تیمتا نتیتای کسی تیمتا سنایت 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 حالا چنین افرزش زرک مایت ها و کجا این دنوف کرده جمرشو زرال ارسون فکر نو کوئی که فکری میبرد من زرالله دموکو سرواس ها سفرات جراشی مرست ست آلچ اینه ماکبر اسکی تراشی درش من باس نکاش نو ابا اینه انتا ماکبر این اکومی آلاغ اندیومو که فکری نجی مکومی اکبرو تین انجی نکاتی نایا سایی سیم یهونی هی مزبارکشن تاینا یزی فاری بک بکا لیچ اتراشا پچان من يادر بالله أهن اللانش مملس عيد طبعاً كبيني أنت استيقش مملس بيتشان على مش على كم شكرا لك أهن إنه براسي منجد يهزي فري بق بق قالج أدرى شاقي والله كذاب ولا مسرع أنت مو إنه منجست معك يا ناتود بجبا قيا عملت أقيني جرس على طول نن دمینم تاش لکل که شام ملت شاد لب اسی زاره من ونده آن نو خدیم نیاد آنده بیت نمی تامل تو ای انتن نو وای فرانو دی بچه من همین دمولی استاق خلف لگش کوچک تو هن ای لسوست ما مکه با ما ای گگمان ایا چی ازی دفتر نگید لب جام مرا گذه لمنگیست تو مال سه سه آنته بچان دفتر نه آنته
አይደለም እንት በማባክል እኮ ቼክ መጥቷል አ አንተ የከተማ ሰው ልብ ያበጠነው ሊበል አንተ ተፋር አይ ማለቴ ችግር እኮ የለውም እንዴ ነው ማ ካንቺ መጀመ ويسن دينش اذا هين طفا ወይኔ መንግስት ሳናጂ ይዞ ሄደ ማለት ነው እኔ ላይ ለነገሩት እንዘኖ አባቶን መንኩ ሰማሙሊ ወይ ቤትስ ከምን ከረረስ አንተ ጋር ቆያል እንዴ ዘክዬ እኔ አንተ አባቶ ቤት ውስጥ ነው እንድናርፍ የምፈልገው ምን ነው ሰንዬ የኔ የወንድላጤ ቤት ጠባብ ነው ያሰበሽ ነው እንዴ አይደለም እኔ የሰው ጭንቅላት እንጂ ቤቱ ይጠብን ግዴ ይሰጠኝ እሺ ቆይ ምን ነው የምትውታል ቆይ እሺ እኔ ፍቅር አይደል ሁሉም ነገር አስጥቶ ወደዚህ ያስመጣኝ አውቃለሁ እኮ እንደዛ ከሆነ የምጠይቅን ነገር አትከልክለኛ እሺ ሌላው ነገር ደግሞ ልክ እንደገባን ያባተ ግር ስር ወድቀ ይቅርታ እንድጠይቀው ፈልጋለሁ እሺ ጠይቀዋል የምርህና እንዲህ በቀላሉ እሺ ትለኛለህ ብዬ አልጠበኩም ነበር ያው ትርፉ መጨቃጨቅ ነው እንጂ እኮ መጨረሻ ላይ ሽማል ታይቀሩ ነው ለዚህ እኮ ነው የምወድ ስለዚህ በቃ ሙሊን ይደ አዎ እንዴ እሺ ሰናይት ኦኬ እሷስም ነው ግዝ እኮ ነው ታቃለህን ሰናይት ምንሽው ግዝ ነው ሰናይ ምሳሌ አራአያ ማለት ነው ተወሰነ እንግዲህ ተፋቱም ማጥፍተን ኮሌ ቀርተህ መጥልክ ግዴታ ለብኝ ማለት አይገባም ተፋት የሌለበት ሰው ይቅርታ መጠየቅልበት ማለት እንዴት ምን ማለት ነው አባ አንድ ሰው ምን አለ ይመስለ እሺ
ያገር መልክ ላይ የሚታየው የህዝብ ጥፋቱም ልማቱም ነው አባት እጅ ላይ የሚቀረው ደግሞ የልጅ ጥፋት ነው አለኝ እውነት ነው እውነት ነው የቆ ትልቅ አባባል ነው አንድ ሀገር ሰላም ተሆነች እድገት ካላት ህዝቡ ፊት ላይ የፍካት ይታያል ከሌላትና ግጭቶች ካሉ ጦርነት ካለ ደግሞ ህዝብ ፊት ላይ መጨነቅ ይታያል አባትም ልጁ ጥሩ ደረጃ ሲደርስለት ይፈካል እንዳገር ልጁ ደግሞ አይሆን ሲሆንበትም ፊቱ ላይ ይታያል አው ልክ ነው ትልቅ አባባል እቺ የሰኔ አባባል መሆን አለባት ወሽ ይሄን እሷ ካለችው ወጭም የልጅ ዋቅ የሚያሰኝ ንግግር ነው ትልቅ አባባል ነው እግዚአብሔር ይባርክሽ እስኪ በነካጃ አባ መርቅልኝ እድሜ ይስጥሽ ቆይልኝ ወልደሽ ሳሚ እንጀራ ያውጣልሽ አንዳንድ ጊዜ ለውዞቻችን በሩቅ የሚገለጥልን ለአንዳንዶቹ ደግሞ በቅርብ ይገለጣል ወይ ታሪክ ይሄ ታንቺ ነው ታዲያ ስለፈት እንዴት ያስፈራ እንደነበረ ለጋኔ ምሶ ነበር እንዴ ያን ያህል ጋሽ አው ማለቴ ባለቤቴ ከወጣሽ በኋላ እጅግ አድርጌ ነበር የምጠላው ባለቤቱ በህይወት በነበረችበት ጊዜስ እንዴ እነካሽ እዛን ጊዜማ አይደለም የቤቱ የሰፈሩ የግቢው እስትንፋስ ነበረች በጣም ደስ ይላል ትናፍቆታለች አይደል እንዴ በጣም እንጂ በየማይክሮ ሰከንዱ እንደዚህ መብቻ ይሰውን ሰም ብቻል መስሎ ከፊት ይላል በርሶና በባለቤቱ መሐከል ስለተፈጠረው ነገር ዘኪ ሁሉም ነገር ነግሮኛል ምክንያቱም ማወቅ ይችላልም ይቻላል ያው መቼም የራሱን ምክንያት ፈጥሮም ቢሆን እንደምንክለያቱ እንደነገረሽ ተስፋ አደርጋለሁ ዘኪ ነው እንዴ ከመቼው ድምጽሽ ናፈቀው ሄላ ወይ ዘኪ ሙሌ ሸንቸው እየተመለስኩ ነው ምን ይዤ ልምጣ አው አፕል አምጣለና አው አፕል አምጣለን ችግበሽ እሺ ከዛስ እልሽ አፕል ዛ ስልክ ቤት ነው ያለው ሌላ ነገር በይ እ እጅ ምድረ ምለፈልፍ ሄሎ አው እልሽ እንግዲህ እንዴት መሰለሽ እኔና ባለቤት ከመጋባታችን በፊት ሆነ ከመጋባታችን በኋላ እጅግ ለሰው የሚገርም አይነት ፍቅር ነበር ይሄ ደግሞ ወደ ጋብቻ መራን ጥሩ ህይወት እያሳለፈን ያለ
የኔ ከልክ ያለፈ የልጅ መውደድ ፍላጎቴ በሁለታችን መካከል ጭቅጭቅ ፈጠረ። እና በዚህ መሀል ለካ እሷ ገብቷት ኖሯል ጉዳዩ። ያ ጭቅጭቁ ቀረና እንደገና ፍቅራችን ታደሰ። ከዛ ደግሞ ዘኪ አልተጨመረም። ዘኪ ሲጨመር ደግሞ በቃ ዓለማችን ደመቀች ፈካች። ታዲያ የሞቀውን ዓለም የሚያቀዘቅዝ ምን መጣ? ያው ራሱ የሞቀው ዓለም የሰጠው ማ ዘኪ። አይገርምሽም? እንዴት እንግዲህ ያው ዘኪ እያደገ ሲመጣ መልኩ ላይ የኔን ሳይሆን የባልንጀራዬን መልክ የጎላ እያስታወቀ መጣ። በዚህ የተነሳም በመካከላችን ጭቅጭቅ ተፈጠረ። ስለዚህ ይህን ነገር ላለማሰብ ስል በቃ መጠጥን መደበቂያ ያድርጌው መስከር ጀመር። ከዛ ሰክሬ ደግሞ ያው ተናላልም ብዙ ጊዜ ደበድባታለሁ። ከዛስ ምን ተፈጠረ? ከዛማ እንግዲህ ያው የኔም ዱላ ተጨምሮበት ስካሪ ጋራ ጭቅጭቁ ጋራ ራሷን ወደ መጣሉ ደረጃ ደረሰች። በተደጋጋሚ ራሷን ለመግደልም ሙከራ አደረገች። በኋላ ይኸው ነገር እየጨመረ ሲመጣ ያው አንዱን ቀን ራሷን በገመድ ሰቅላ አረፈች። ዘኪም ያው እኔ እየሰኮርኩኝ የመጣውን ስደበድባት እና ሳሰቃያት እያየ ስላደገ ያው እኔ እንደገደልኳት አድርጎ ራሱን አሳምኖታል። ታዲያ እርሶ እንዴት ዘኪን ሊያሳድጉት ቻሉ? ማለቴ የእርሶ ልጅ ካልሆነ። ለእኔ ብላ እሷ ራሷን እንዳጠፋች አላውቅም። የኔን የልጅ አምሮት ፍላጎት ለማሟላት ብላ ራሷን መስዋዕት እንዳደረገች አላውቅም። ከሞተች በኋላ ነው ይህን ነገር ያወቁት። ባሽ ስለዚህ ጸጸቱን አላስቀምጥ ሲለኝ እንደገና እሷን ካሁን በኋላ አግኝቼ መካስም ባልችል ልጇን ለቁም ነገር የማብቃት ኃላፊነት አለብኝ ብዬ ራሴን ስላሳመንኩት ዘኪን ባልወልደውም አንድ ጊዜ ልጅ እንደሆነ አምኜ ተቀብያለሁ። የሚገርም ነው። እና ዘኪ ይህን ታሪክ ያውቃል? አያውቅም። ግን አሁን ማወቅ ያለበት እድሜ ላይ ያለ ይመስለኛል። አይ አይ ነገረው ጋሺ፣ በቃ አባትነት እምነት ነው። ዘኪ ደግሞ እርሶ የእሱ አባት እንደሆነ ነው የሚያውቀው። ስለዚህ አይ ነገረው። ለምን ልጄ? ለእኔ የሚታሰብልኝ ይገባል እኮ። ይህን ያህል ዘመን እኮ አፍኘው ብቻዬን ተጨንቄበት ቁጭ ብያለሁ። ስለዚህ እሱም እውነቱን አውቆ እኔም ማረፍ ብላ አይሻልም? ጋሺ እኔ እኮ እስከ መጨረሻው አይን ነገር አላልኩም። ጊዜው ግን ገና ነው። ዘኪ ከራሱ ጋር ለመሆን ትንሽ ጊዜ ያስፈልገዋል። እሺ፣ እኔ አንቺን አምንሻለሁ። አንቺ ማለት የልጅ ዋጌ ነሽ። አረ እንዲሁ የልጅ ቀረ ምንድን ነው ነገሩ? ሰላም አይደለም እንዴ? እንደ ዛሬ ሰላሙኛ አላውቅም።
أي زكي دهنا هي ما مشت النجار تو يال نورتن سانشارس ملس هزاو أنت زنبل ها دم وافرني من التورالندي إنه ينينتو إنه ينينتو لجزا مستم قان ما عرر تنش عرر على دم من يالك نوزكي أباتي يكون أشوا عندي نزيت النجار أشوا له من أقبل وأنت ما زلون شنو ينينو تلمستك على داكر متر እዚህ ጋር ምን አረጋው ቃል ዳደለ ስለጠፈው ልጅ እንደዚ ስለባከነ ወጣት እንደዚ ስለተበላሽው ነገይ ነው እየጠየቅኳቸው ያለው ልመልሱልኝ ትችላላችሁ መልስልኛ እሺ መልስልኝ አያችሁ አመልሱ እሺ አሁን ግባናተኛ ነገ ማውራት እንችላለን እኔ ደሞ ነገን አልወዳት ቆይ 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 ለምን ነው አባቴ እንዳልሆነ ሊነግረኝ ሲያስብ እንዳልነግረው ብለሽ አስቆምሽ نجري نجري تنشتا لكابي على رجاكا بس يعني كما بدعم بزونا جرعتشيني بدعم بزو بزوشا تشتشيني انا مالت ويني انا ينتهي موش لانتا بي هجرين اباتين تشيس لماتون دزيمت نجري كويس مني مارونا جرعتشي እየት እየቁት ያለውት እኮ በልጅነቴ ስላጣውት ፈቀደ ስለናትነት ፈቀደ እህ ለነገር ለምን ይወጣል እዛው ጫካ ውስጥ ሊቀልፊ ሲሉ ዘው ትቼሽ መጣ ደስ ይለኝ ነበር ያንቺ ቦታሽ እዛ ነው እዛ ወሬና ይቡና መልቀም ነው ያንቺ ስራ ምን ለነገር የባላ ገር ነገር እኮ መጨረሻ ነው ባላ አይዞሽ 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 ሰግሮ ነው እንደዚህ ነው ሲሰክር የሚያርገው አይ ጋሺ መጨረሻ ላይማ ባላገር ብሎ መርቆይ ነው እንጂ ሄደው አው እንደዚህ ነው በቀና መልኩ ካሉት ባለ ሀገር ነሽ አው ሀገር አለሽ እሷት ለኔ እንኳን ሀገር ቤት የሌለው አይ ጋሺ አይ شين شايت تملسكينا ترو ارغا ترو شينينا ملاش وطوالنا قوي لمن بزي هنيتا رايد لمن اجم بتام نماز نو شي زكي اني كو ساكر مكان تستا متاكل نبري مسري لكاي تقانا نغا متفلق بلا ما دنو قوي لترين نو زي بطات في ليفتي كوچارو وطالني بقا بنا نتهنيا بديچ ስታጫውተኝ አባት ማለት ሀገር ነው ላይ ነበር እኔ ግን እናቴን አስቀይሜ ለሀገርነት አይደለም ለሰፈርነት አነሰው እሱ ሆነ ይገባ እሱ እንኳን ይገባኝ እናቴን እናንተን አስቀይሜ ተራ ይሆንኳል ዘገየ ግን በጣም አልዘገየው ይቅርታ አድርግልኝና እኔን እንዳባትነት ተቀብለህ ሀገር ልሁንህ ነው የምልህ አይውል አኒ ወነተኛ ሀገሪንም የወነተኛ አባቴንም መልክ አራቀው ስማ እናቴ እኮ አንተን ያህል ነገር ነው ድብቀች
ሰናይት እኮ ያነገረች ለኔ እናንተ ሰላማዊ ግንኙነት ስትል ነው ውሸት እንዴት እንደሚያማየው እንዴት ጨካኝ እንደሚያረጋየው ውሸት እንደዚህ መስታወት ትንሽ ብቻ ልብን ከፈት ብታረይ ጥሩ ነው። ልብንማ ከፍቼ እንደነበር አንተም በደንብ አርገ ታውቃለ። ዘኪ አትሸወድ። ማለት ማለትማ የከፈትከው የልብ በር ፍቅር ተገባባ ጥላቻ እንደገባ በሩ መዝጋት ነበረብን። አሬ ምን ነው ከዛ ከሰኒ ጋር ማለቴ ከሰናይ ጋር ነው እንደም የቆየው? ንግግር ሁሉ እሷን እሷን ነው እኮ ይመስሉ። ስማይ ፈክታ ላይ ናፍቆት እንጂ ደስታ ይታየብህ። አቦ በእናት ቶይን በእናት ሊድ በዞሩ በቃ አንተ ደግ ከሰማይ ልንገር ብትችሊና ይቅርታ በላት። ይቅርታ ደም የትልቅ መገለጫ ነው። ሳናይት እኔ እንደ ድሮ ይሄ ፍቅር ፍቅር ምናምን የሚፈልግሽ መስሎሽ ነው እንዴ? እኔ ማንም ወንድ የጣለው እርካሽ ነገር አው ነህ። አይ ሳናይት አንቺ እኮ ማለት በጣም በጣም ጥሩ ልጅ ነበርሽ። ግን ምን ዋጋ አለ? እንደ ማስቲካ ማንም አኝኮ የሚተፋው ሰው ወጣች አሙስ ያልቅ ቱ ወደመሬት። እንደዛ ከሆነ ከመንገዴ ዞር በልልኝ። ሳናይት እኔ ዞር ይልሻለሁ ችግር የለም። ግን አንቺ ክብርሽን ለማንም ኩታራ ከተማ ሰጠሽ መጣሽ። ምን አለ እግዚኦ አገሪሽ ላይ ዳምሽን ብታፈሽ ነው።
የተቃናን ማጣመም ጸባይ እንደሆነ ነግረኝ። አሁን እሱን ለማስተካከል ይመጣል። ምን ታገኘ ደሞ ዛሬ ዘኪ? አንዳንድ ባህሪዎች ያስጠላሉ አይደል? እናስ? እናማ ያጣመምኩትን ለማቃናት የጨፈለኩትን ደሞ ለማስተካከል ይመጣል። እንዴ ዘኪ? እንዴ ነገርኩ መጠየቅ ሳይሆን ማዘዝ እኮ ነው። እንዴ እንዴ በቃ كسكسك كل شيء متاه كلنا عديس نغير بانشي سلايه عديس ناني لملكام قلبي سودش زاريم انتمنا يفكر حاجر وبلملم مدر عن جنسات يا في بنات حاجر اجاكر وتين فكرين عيتنا عايز كل فافواتي انديت يرسا يكير بين سلنا يتكر بين يكير بين سلنا يتكر بين يكير بين فكر يعلو يونت سو يمي ودد تيبي يفكر حاجر بعداي ليم كزمد يفكر فافواتينو ينبو تشوم عزاش فكر شنال تكبيوم سنينو فكر لزاش جواهز فكر يعلو يونت سو يمي ودد تيبي يفكر حاجر بعداي ليم كزمد يفكر فافواتينو ينبو تشوم عزاش فكرشي نالتك بيوم سنعينا فكر لساش ኔኔ ላግዝሽ ብዬን አውቃለሁ አስቀየምሻል በፍጹም አላስቀየምኩኝ እኔ ነኝ ባንተ ልክ ራሴን ለክቼ ከፍ ያልኩ የመሰለኝ አንተ ግን ቦቴን አሳየኸኝ አው ግን የዛን ጊዜ እኮ አይገርምህም ከፍ ያለ ቦታ ለፀሐይ ቅርብ ነው እዛ ሰፈር ግን ብርድ ነው ሙሌ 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 ና እንዴ ና እንዴ የነ ምን ነው ቀበጠች ቀበጠች ቴብስ ቀበጠ ይባሳፋል እንዴ ያ ማን ነው ደሞ ነው ና እንዴ ና ተከተለኝ ዝም ብለሽ
يا بزاشو على مسلش يكرتان يا كان سراتني عم فلك يا كان سراتني على مونا إننا من لما مات يا رميلك سراتني يا رميلك سراتني عم تونو لا راسي بتشان بات عم متألو نقل لنجرش بالا قرسي السما بالا قر وند كموني بفينا عون كن عن شنو متألش تينا متألين كنا زي من تادر قال عند متألش لنجرش نجر كين سمو بك أهيج عن شان نبرش دي أسر قري سلا يكرتان ستورني نبر بنجرش سلا زي ودرش متألش ميكرتان تاري على درجة تتعلنين من يا درجة الله عند النجارك هو كمودة دي في بيت طيب نبر مال هنا النام ما لودش بيني تلوش ثاني شو ناتا قانقو أفكر شال سلالكين من مين ميكل النجارك تجرات شو نقول بقانقو يتكرر من المسلم بلب يتكرر عند الزينو عند؟ لا بأي كجربة يولي مجمع عندي ديسكي نشد ياوم يمعي شرط عند ديش ما قلي ملاكن عطرس عند ايو ايني مسالة شنكات عش ما قلي جيلش ما تجي ايو لي سنجي كالسات رسد ناس لفالة شم قلنا بلوها نيش ناتو انا مبت عونو ما فكرش من دار تجين قلتو؟ افكر عالو عرقلش ياو نه إذا ما ساسي كل أرزاكي أنتو يا ركالو أزياجر نزاجر عيف كجني إيه ولا هاجر إيه هاجر منا من عيب بالمش بلاش بلاش بقى أكزيابيرات أمرور ما منقص تايفة طول